38% የኢትዮጵያ መሬት በኬሚካል ጠፋል። ምንም ማፍቀል አይችልም። በቀላሉ የምናያቸው የተረፈ ምርቶች እንደዚህ ሆነው በመጨረሻ ላይ ኮምፖስት ይሆናሉ። አሁን እዛ ጋር በጣም ነበር የሚሸጠው። እዚህ ጋር ግን ምንም አይነት ሽታ የለውም። አየው፣ እዚህ ላይ ምንም አይነት ሽታ የለውም። የጫካ አፈር ነው። እስራኤል በካንዮን ውስጥ የእግረኛ ዘመቻ እንደምታደርግና ነዋሪዎቹም እንዲወጡ ባሳሰበች ሰዓታት ውስጥ ከ9 በላይ ፍልስጤማውያን ተገድለዋል። ሰላም ጤና ይስጥልኝ የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን፣ እንደምን ቆይታችኋል? ከሀገሬ ቴሌቪዥን ዕለታዊ ዜናችን ተጀምሯል። ብሩክታዊት አስራት ዜናዎቹን እየመራው አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። ያደጉት ሀገራት ቆሻሻ ሀብት ነው ሲሉ በምክንያት ነው። እነዚህ ሀገራት ከአህጉራችን አፍሪካ እንኳን በርካታ ተረፈ ምርቶችን በመግዛትና መልሶ በመጠቀም በዓለም ገበያ ውድድር ውስጥ ገብተዋል። አሁን በኢትዮጵያም ተረፈ ምርቶችን መልሶ የመጠቀም ተግባር እየተለመደ መጥቷል። ባልደረባችን ወንድም አገኝ አበበ ከምግብ ተረፈ ምርቶችና ከተለያዩ ቆሻሻዎች የተፈጥሮ ማዳበሪያን ከሚያመርቱ ወጣቶች ጋር ቆይታ አድርጓል። በኢትዮጵያ ብሎም በአዲስ አበባ ሰፊ የቆሻሻ ተረፈ ምርቶች ወደ አደባባይ ይደፋሉ። እነዚሁ የቆሻሻ ተረፈ ምርቶችም ለህብረተሰቡ የጤና እክል ሲሆኑ ይስተዋላል። አሁን የምገኘው በየካ አባዶ ሰኝና አኑማ እንዲሁም ጓደኞቻቸው የተሰኘ ማህበር ጋር ተገኝቻለሁ። በዚህ ማህበር ውስጥ ኮምፖስት በተፈጥሮ መንገድ በተለያዩ ሁኔታዎች ተመርቶ ይወጣል፣ እንመለከታለን። ሰላም። እንዴት ነው? ሰላም ነው። ሰኝና አኑማ ጓደኞቻችሁ እንኳን ደህና መጣችሁ። በጣም አመሰግናለሁ። ወደዚህ ቢዝነስ የገባንበት ሁኔታ እንደምናየው የሀገሪቷም ሁኔታ ጥናት ባከናወነው እኛም ሪሰርች በሰራነው ሁኔታ 68% የኢትዮጵያ መሬት በኬሚካል ጠፍቷል። ምንም ማብቀል አይችልም። የግድ ከውጭ የሚመጣውን ማዳበሪያ ነው በኬሚካል ያውም የተሰራ እሱን ነው የለመደው እና ከዛ በኋላ ምንም ነገር ማከናወን እንደማይችል አወቅን። ከዛ ፕሮፖዛል ለለሚ ኩራ ክፍለ ከተማ ወረዳ 14 ጽዳት አስተዳደር አስገባን። ፕሮፖዛታችን ተቀባይነት እንዳለው ተነገረን። ወዲያውኑ ወደ ስራ ከአሉት አመራሮች ጋርም ተነጋግረን ወዲያውኑ ወደ ስራ ገብተናል። ስራው የተፈጥሮ ማዳበሪያ ነው ወይም ደግሞ ኮምፖስት ነው የምናዘጋጀው። ኮምፖስት ስናዘጋጅ የተለያዩ ግብአቶች እንጠቀማለን። ከ7 በላይ ግብአቶች እንጠቀማለን። ለምሳሌ እዚህ ጋር እንደምታዩበት አለ። ሌላው ደግሞ የምንጠቀማቸው ግብአቶች እዚህ ላይ እንደምታዩ ኮባ እንጠቀማለን። እንዲሁም ደግሞ አባዶ ላይ የሙዝ መጋዘኖች ይገኛሉ። ስለዚህ ከነሱ ከሙዝ መጋዘኖች ተቀብለን ሙዞች እንጠቀማለን። በብዛት ገለባ አለ፣ የቡና ገለባ እንጠቀማለን። ከቡናው ገለባው ደግሞ ሌላ ተጨማሪ ምን እንጠቀማለን? የጉሎ ቅጠል እንጠቀማለን። እንደ ቢዝነስ መውሰድ ይቻላል የሚለው ነገር ምንም አይነት ጥያቄ የለውም። ከተማችን አዲስ አበባ ደግሞ በአሁኑ ሰዓት የከተማ ግብርና እየተስፋፋበት ያለው ነገር ነው። በተለይ አረንጓዴ ልማት ጠቅላይ ሚኒስትራችን ባስጀመሩት መሰረት የከተማ ግብርና እጅጉን ተስፋፍቷል ማለት ይቻላል እና እኛም ናቹራል ኮምፖስትን ስናመርት አንድ ምናስዩ ማርገን ነው ጋርደንን ሞር የሚያመርቱ ድርጅቶች ተፈጥረዋል። ለምሳሌ በጣም ብዙ ሪል ስቴቶች አሉ። እነዛ ሪል ስቴቶች ቤታቸውን በሚገነቡበት ወቅት ጋርደን ልክ እንደ አንድ አካል ሆኗል። የአትክልት ስፍራ ብለን የምንጠራው በአማርኛው አትክልት ስፍራ ብለን የምንጠራው እና ለነሱም የማቅረብ ናቹራል ኮምፖስት ሞር ይመከራል ለጋርደን እና ለነሱም ለማቅረብ ቢዝነሱ ቢዝነስ መሆን ይችላል፣ ማደግ ይችላል። ልክ የኛም አሁን ስታርታፕ ላይ ያለ ድርጅት ስለሆነ ማለት ነው። በቀላሉ የምናያቸው የተረፈ ምርቶች እንደዚህ ሆነው በመጨረሻ ላይ ኮምፖስት ይሆናሉ። እነዚህን ለመሆን ግን ሰፊ የሆነ ቆይታን በዚህ ቤት ያደርጋሉ። ግብአቶችን ሚክስ ማድረግ አለብን። 15 ቀን በኋላ ያለው ሁኔታ እንደምታየው ይሄ ሙዙ አሁን ለምሳሌ ቅድም ያሳየው እንደዚህ ሆኗል ማለት ነው። አየህ፣ በ15 ቀን ውስጥ ያለው ሁኔታ ይሄን ነው። አንድ ኮምፖስት በየ15 ቀኑ ይገላበጣል። በየ15 ቀኑ ሲገላበጥ ግን ምንድን ነው በየ3 ወሩ ይደርሳል ማለት ነው። አሁን 15 ቀን ሲገላበጥ በየ3 ወሩ እንደሚደርስ ግን በየጊዜው ግን ካገላበጥከው የመድረስ ሁኔታው በደንብ ይፈጥናል። ስራው በተለያየ የአትክልት ተረፈ ምርት የሚሰራ ነው። ጉልበትም ይጠይቃል፣ ከባድ ስራ ነው። በየ3 ቀኑ እየተገላበጠ ነው የሚሄደው። በየ3 ቀኑ ሲገላበጥ በ45 ቀን ይደርሳል። በየሳምንት የምታገላብጠው ከሆነ ደግሞ እስከ 3 ወር ወስዶ ከ3 ወር በኋላ ወደ ማዳበሪያነት ይቀየራል ማለት ነው።
አሁን ለምሳሌ እዚህ ጋር ምንም አይነት ሙቀት የለውም። እጅግ በጣም ምንም አይነት ሙቀት የለውም። ይሄ ማለት ደርሷል ማለት ነው። በቃ ኦሬዲ ደርሷል። ሁለተኛ ካየኸው እዚህ ጋር ምንም አይነት ሽታ የለውም። አሁን እዛ ጋር በጣም ነበር የሚሸተው። እዚህ ጋር ግን ምንም አይነት ሽታ የለውም። አየው እዚህ ላይ ምንም አይነት ሽታ የለውም። የጫካ አፈር ነው የሚለው። ተኝና አኑማ የኮምፖስት ማቀነባበሪያ ማዕከል በሼዶቻቸው ሰፊ የሆነ የኮምፖስት ምርቶች ይገኛሉ። እነዚሁ የማህበሩ አባላትም ሰፊ የገበያ ትስስር እንዲፈጠርላቸው ይጠይቃሉ። በኩንታል በአንድ ኩንታል 400 ብር ጀምሮ እናቀርባለን። ትስስሩ እውነት ለመነጋገር ብዙ አይደለም ማለት አርኪ አይደለም። መሸጥ እንሸጣለንም። አሪፍ ቢዝነስ ነው፣ በጣም አዋጭ ነው። ግን ምን መሰለ ያለው ሁኔታ ስቴፕ አካሄዱ በጣም ስሎ ነው ማለት በቃ ከመፈልገው አሁን ለምሳሌ ትንሽ አቅርበ ቶሎ ይሄድልሃል። ትንሽ ሰርተ አሁን ለምሳሌ አንድ ሁለት ፒ ያየውን አንድ ሁለቱን ብቻ ሰርቼ ሁለቱን ሰርቼ በደንብ ይሄድልኛል። ግን አሁን እንዲህ በብዛት ስትሰራ ግን የለም። የገበያ ትስስሩ በጣም አነስተኛ ነው። ለበርካታ ወራት እየተካሄደ ያለው እስራኤል በጋዛ የያዘችው ወታደራዊ ዘመቻ ከራፋ በተጨማሪ በካን ዩኒስ ዳግም ተጀምሯል። በዚህ ዘመቻም በመቶ ሺዎች የሚቆጠሩ ሰዎች በመሰደድ ላይ መሆናቸው ተሰምቷል። ይህ ዘመቻ የተጀመረው የሐማስ አጋር የሆነው ኢስላማዊ ጂሃድ ወደ እስራኤል ሮኬቶችን መተኮሱን ተከትሎ መሆኑም ተሰምቷል። አስናቀ ማናዬ ጉዳዩን እንደሚከተለው ይነግረናል። እስራኤል በካን ዩኒስ የእግረኛ ዘመቻ እንደምታደርግና ነዋሪዎቹም እንዲወጡ ባሳሰበች ሰዓታት ውስጥ ከዘጠኝ በላይ ፍልስጤማውያን ተገድለዋል። ላለፉት ዘጠኝ ወራት በመካሄድ ላይ ያለው የመካከለኛው ምስራቅ ጦርነት 38,000 ገደማ ሰዎችን ለሞት ከ2.3 ሚሊዮን በላይ ሰዎችን ለስደት ዳርጎ አሁንም በሂደት ላይ ይገኛል። ዓለም በጎራ የተከፈሉበት ይህ ጦርነት ከዛሬ ነገ ሊቆም ይችላል ቢባልም ተፋላሚዎችንም ንጹሐንንም እየገደለ ሕፃናትን ሴቶችን እያጎሳቆለ ለዓመታት የተገነቡ መሠረተ ልማቶችን እየደረመሰ ዛሬ ደርሷል። እስራኤል አዲስ ዘመቻ እንደምትከፍት ባሳሰበችበት ደቡባዊ ጋዛ ካን ዩኑስ 250,000 በላይ ነዋሪዎች ቤት ንብረታቸውን ለቀው በመውጣት ላይ እንዳሉ በፍልስጤም የሚገኘው የተባበሩት መንግስታት ባለሙያ ተናግረዋል። ለበርካታ ጊዜያት ያክል ከስፍራው መፈናቀላቸውን የሚናገሩት አንድ የካን ዩኒስ ከተማ አዛውንት አሁንስ የት ሊሄድ ሲሉ የተናገሩት በብዙዎች ዘንድ አሳዛኝ እንደሆነ መገናኛ ብዙሃን ዘግበውታል። ከማል አቡ ጣሂማ እባላለሁ። የባኒ ሶሂላ ነዋሪ ነኝ። ከቤት ንብረታችን ለበርካታ ጊዜ ተፈናቅለናል። በአንዳቸው እንኳን ሊመቸን አልቻለም። ቤቴን ተመልሼ ስመለከተው ወድሞብኛል። እኔ ምን አጠፋው? ለራሴ አካል ጉዳተኛ ነኝ። እርዳታ የምሻ ፈጣሪ ሁሉን ይመለከታል። አሁን ፈጣሪ ብቻ ነው ያለን። ለሰበቡ የሐማስ ታጣቂዎች አሳቻ ሰዓት ላይ እስራኤል በመዝለቅ 1200 ንጹሐን መግደላቸው ከ250 ያላነሱትን ማገታቸው ያስነሳው ጦርነት ምሱ በውል ሳይታወቅ ነፍሳት ዕለት ዕለት እየረገፉ ነው። በተለይም በፍልስጤማውያን አናት ላይ የተተኳሽ አረሮች ከሰማይ ይዘንብባቸዋል። እስራኤል ትናንት የካን ዩኒስ ከተማን በከባድ ተተኳሽና ታንክ ስታምሰው የዋለችው የሐማስ ተባባሪ የሆነው ኢስላሚክ ጂሃድ የተባለው ቡድን ከከተማዋ ወደ እስራኤል ሮኬቶችን መተኮሱን ምክንያት ነው ሲል የእስራኤልን መከላከያ ኃይል ዋቢ አድርጎ ዘጋርዲያን አስነብቧል። ምንም እንኳን ከወታደራዊ አመራሮችም ከዜጎቻቸውም የሰላ ተቃውሞ እያስተናገዱ ያሉት ቤንያሚን ኔታንያሁ ሐማስ ሊጠፋ ጥቂት ቀርቶታል ባይ ናቸው። ኔታንያሁ አሁንም ቢሆን ሐማስን ማጥፋት፣ የተያዙ ዜጎችን ማስለቀቅ ያልተቀየረ አቋማቸው መሆኑን ትናንት ማክሰኞ በድጋሚ አስታውሰዋል። በርካቶች ጦሩ ወደ ካን ዩኒስ መሄዱ የከረም ሻሎም አቅርቦት መተላለፊያን የሚዘጋ በመሆኑ በምግብና መድኃኒት እጥረት በሞትና ሕይወት ውስጥ ላሉ ፍልስጤማውያን በእንቅርት ላይ ጆሮ ደግፍ ብለው ተገልጠውታል። የእስራኤል ህመም ከጦሩ መጠናቀቅ በኋላ በጋዛ የሚቋቋመው መንግስት ነው ሲል የሚያትተው ሮይተርስ ለዚህም ያመቻት ዘንድ ከነባሩ አስተዳደር ጋር ግንኙነት የሌላቸውን የአካባቢውን ጎሳዎች ምስለኔ ማድረግ እንደምትሻ የዓለም አቀፉ ክራይስ ቡድን ተንታኞችን ጠቅሶ ዘግቧል። ሆኖም ግን የሐማስን ጥቃት የሚፈሩ በመሆናቸው ማናቸውም ፍልስጤማውያን ይህንን ላያደርጉ ይችላሉ ብሏል። የእስራኤሉ መከላከያ ሚኒስትር ዮቭ ጋላንት በቅርቡ ዋሽንግተን በነበራቸው ቆይታ ስለ ጋዛ መጻኢ ሁኔታ በተጠየቁ ጊዜ እስራኤልም ይሁን ሐማስ ጋዛን ማስተዳደር የለባቸውም ሲሉ ተደምጠዋል።
በመካከለኛው ምስራቅ የሚነሱ ቀውሶችን በአትኩሮት የምትከታተለው ቱርክዬ በፕሬዝዳንቷ ረሲፕ ጣይብ ኤርዶጋን በኩል እስራኤል ቀጠናው ሁሉ ደህንነት እንዳይሰማው እያደረገች ነው ሲሉ ወቀሳቸውን ሰንዝረዋል። ይህ ደግሞ ቤንያሚን ኔታንያሁ በስልጣን እስካሉ ድረስ መቆሚያ የለውም ብለዋል። አሜሪካ ለእስራኤል የምትሰጠውን ድጋፍ በመቃወም እስራቸውን ያቆሙት የአሜሪካው ደህንነት አመራር የረሲፕ ጣይብ ኤርዶጋንን ሐሳብ በመጋራት በተለይም እስራኤል ከሂዝቦላህ ጋር የገባችበት ጦርነት የኔታንያሁ የማይሰራ ፖለቲካዊ ቀመር ነው ብለውታል። ቴሌግራፍ አዲስ ይዞት በወጣው መረጃ መሰረት እስራኤል ከሐማስ በጸዱ የጋዛ አካባቢዎች እንዴት አስተዳደር እንደምታቋቁም ሙከራ ያደረገች ነው ሲል፣ ይህም አስተማማኝ ሆኖ ከተገኘ በሁሉም ቀጠናዎች ልትተገብረው አስባለች ሲል ያትታል። ደራሲ ገጣሚና ተርጓሚ ነብይ መኮንን ባደረበት ህመም ሕክምና ሲከታተል ቆይቶ ዛሬ ሰኔ 26 ቀን 2016 ዓ.ም ረፋድ ላይ ከዚህ ዓለም በሞት ተለይቷል። ነብይ መኮንን ከአዲስ አድማስ ጋዜጣ መስራቾች አንዱ በዋና አዘጋጅነት ጋዜጣዋን በመምራት ተወዳጅ ካደረጓት በቀዳሚነት የሚጠቀስ ነው። ነብይ መኮንን ነገም ሌላ ቀን ነው፣ የመጨረሻ ንግግርና የኛ ሰው በአሜሪካ የተሰኙ ተወዳጅ መጻሕፍትንም ለአንባቢያን አድርሷል። ሀገሬ ቴሌቪዥን በነብይ መኮንን ድንገተኛ አልፈት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቹ ወዳጆቹና አድናቂዎቹ መጽናናትን ከልብ ይመኛል። በስራ ላይ ያለው የሆቴሎች የኮከብነት ደረጃ ከመስከረም ወር ጀምሮ እንደማያገለግል ቱሪዝም ሚኒስቴር አስታወቀ። ሆቴሎች በየሶስት ዓመቱ በዳግም የደረጃ ምደባ ሂደት ማለፍ አለባቸው ያለው ሚኒስቴሩ በአዲስ አበባ ከተማና በክልሎች የሚገኙ ሆቴሎችን የደረጃ ምዘና ለማድረግ ቅድመ ዝግጅት ማድረጉን ይገልጻል። ይካሄዳል በተባለው ምዘና የማያልፉ ሆቴሎች ከዚህ ቀደም የተሰጣቸው የኮከብነት ደረጃ እንደሚሰረዝም ነው ሚኒስቴሩ ያስታወቀው። የደረጃ ምደባ ለማድረግ የሚያስችለው መመሪያ ላይም ከሆቴል ባለቤቶችና ባለድርሻ አካላት ጋር ውይይት መደረጉን ሚኒስቴሩ በማህበራዊ ትስስር ገጹ አስፍሯል። በኮንስትራክሽን ስራ ላይ የተሰማሩ ሰራተኞችን የአደጋ ተጋላጭነት መቀነስ የሚያስችል ረቂቅ ፖሊሲ መሰናዳቱ ተነገረ። ይህ የተባለው የኢትዮጵያ ኮንስትራክሽን ማኔጅመንት ኢንስቲትዩት ከኢትዮጵያ ኮንስትራክሽን ስራ ተቋራጮች ማህበር ጋር በመተባበር በአምስት ዙር የተሰጠውን የኮንስትራክሽን ሙያ ላይ የደህንነት ስልጠና ላጠናቀቁ ባለሙያዎች የእውቅና ሰርተፍኬት በሰጠበት መድረክ ላይ ነው። በዘርፉ ለተሰማሩ 194 ባለሙያዎች የተሰጠው ስልጠና የባለሙያዎችን የአደጋ ተጋላጭነት ለመቀነስ ዓላማ ያደረገ መሆኑን የኢትዮጵያ ኮንስትራክሽን ስራ ተቋራጮች ማህበር ፕሬዚዳንት ኢንጂነር ግርማ ሀብተ ማርያም ለጣቢያችን ተናግረዋል። የኮንስትራክሽን ስራ ተቋራጮች በዘርፉ ለሚሰማሩ ባለሙያዎች የደህንነት ግብዓት ከማሟላት ባሻገር ግንዛቤ የመፍጠር ስራ ማከናወን እንዳለባቸውም በመድረኩ ተነስቷል። የቱኒዚያው ፕሬዝዳንት ካይስ ሳይድ በመስከረም ወር ፕሬዝዳንታዊ ምርጫ እንደሚደረግ አስታውቀዋል። በሀገሪቱ በሚደረገው ምርጫም በርካታ የተቃዋሚ ፓርቲ አባላት በእስር ላይ በመሆናቸው ፕሬዝዳንቱ ለምርጫው ከፍተኛ ግምት ተሰጥቷቸዋል። ሳይድ ለዳግም ፕሬዝዳንታዊ ምርጫ ስለመወዳደራቸው የገለጹት ነገር ባይኖርም ለተጨማሪ አምስት ዓመታት ሀገሪቱን ይመራሉ ተብሎ ይጠበቃል። ፕሬዝዳንቱ እንደ ፈረንጆቹ አቆጣጠር ወደ ስልጣን ሲመጡ የሀገሪቱን ፓርላማ ያፈረሱ ሲሆን አገልግሎቱ ላይ የነበረውን ህገ መንግስት በመሻር አዲስ ህገ መንግስት በማቋቋም ፕሬዝዳንታዊ ስርዓት መዘርጋታቸው ይታወሳል። አሜሪካ ከዚህ በፊት ስታደርግ የነበረው የተለየ አዲስ የ2.3 ቢሊዮን ዶላር ድጋፍ ለዩክሬን ለማድረግ ቃል ገብታለች። የሀገሪቱ መከላከያ ሚኒስትር ሎይድ ኦስቲን ከዩክሬኑ አቻቸው ጋር በፔንታጎን መምከራቸው የተገለጸ ሲሆን አሜሪካ በቅርቡ 2.3 ቢሊዮን ዶላር የሚያወጣ ድጋፍ እንደምታደርግ መግለጻቸው ተነግሯል። አሜሪካ ለዩክሬን በምታደርገው ድጋፍ የማይናወጥ አቋሟን ይዛ እንደምትቀጥል መከላከያ ሚኒስትሩ ተናግረዋል ሲል የፔንታጎን ዋና ጸሐፊ ፓት ሬይደርን ጠቅሶ አርቲ ዘግቧል። የሩሲያ ዩክሬን ጦርነት ከተቀሰቀሰ ጀምሮ አሜሪካ ከ175 ቢሊዮን ዶላር በላይ የሚያወጣ ድጋፍ እንዳደረገች የውጭ ግንኙነቶች ምክር ቤት ያወጣው መረጃ ያመላክታል። ለሰው ልጅ የሚዘጋጁ መድኃኒቶች የሚሞከሩባቸው አይጦች በርካቶችን ሲያማርሩም ይስተዋላል። ቤት ውስጥ ያሉ አይጦችን ለማጥፋት ያስችላሉ የሚባልላቸው ዘዴዎች ቢዘጋጁም አሁንም ቢሆን በርካቶች በአይጦች ምክንያት ይማረራሉ። በሀገር አሜሪካ የኒውዮርክ ከተማ ከንቲባ የመኖሪያ ቤቶች አይጦችን ለማጥፋት ከ7000 ዶላር በላይ ቢያወጡ
በተቃራኒው ቁጥራቸው ጨምሮ በአይጥ ማራባት ለአምስተኛ ጊዜ ተከሰዋል። ሙሴ ከበደ ጉዳዩን እንደሚከተለው ያስቃኛናል። ለአንዳንዶቻችን የምንጠላው ነገር ለአመታት የቋጠርነው ጥሪት ለመደፋቱ የገነባነው መልካም ስምና ዝና ለመናዱ ምክንያት ሲሆን ይስተዋላል። አንዳንድ ድለኞች ደግሞ በአንጻሩ የሚጠሉት ነገር ወደ እነሱ ድረሽ እንዳይል ለፈጣሪያቸው የሚያደርሱት ጸሎት ሰምሮ ካጠገባቸው ሲርቅላቸው ይታያል። ከአሜሪካ ኒውዮርክ ከተማ የተሰማው አስገራሚ ዜና ግን የፈሩት ይደርሳል፣ የጠሉት ይወርሳል የሚለውን አባባል ነፍስ ዘርቶ በተግባር ያዋለ ሆኗል። ኒውዮርክ እጅን በአፍ በሚያስጭኑና በሰማይ ጠቀስ ኪነ ህንፃዎቿ፣ በትልልቅ ዓለም አቀፍና የአሜሪካ ተቋማት መቀመጫነቷ፣ በቴክኖሎጂና ስልጣኔ ምጥቀቷ የምትታወቅ ከተማ ብትሆንም አይጦች ግዛታቸውን ከመሬት በታች እንዲያስፋፉ ማስቆም ግን አልቻለችም። አይጦቹ ከመንገዶች ወለል በታች ከከተማ አስተዳደሩ እውቅና ውጭ ባዘጋጁት ስፍራ እንዳሻቸው ይምነሸነሻሉ። ሕይወት በኒውዮርክ ከተማ ጎዳና ተድላና ሐሴት የሆነችላቸው እነዚህ አይጦች ያሻቸውን እየበሉ መንገድ ያፈራውን እየጠጡ ሕይወታቸውን ቀጥለዋል። መቼም ፍጡር ናቸውና ፍላጎታቸው ከምግብ አልፎ እየተራቡ ቢበራከቱ ከመንገዶቹ በታች ያለው ስፍራ ጠበባቸው። እናም ወደ መኖሪያ ቤቶች ሊያቀኑ ግድ ሆነ። በቅድሚያ ወደ ከተማዋ ከንቲባ መኖሪያ ቤት ማቅናት ጉዞአቸው እንዲሰምር የዘየዱት መላ ይመስላል። የመኖሪያ ቤትና የምግብ አቅርቦት ጥያቄ በዋናነት የሚመለከተው ከንቲባውን ነው ሲሉም በደመ ነፍስ ሳያስቡ አልቀሩም። ይሁን እንጂ ኤሪክ አዳምስ የተባለው የከተማዋ ከንቲባ አይጥን እጅግ አምርሮ የሚጠላ ነበርና የጠበቁትን ሊያገኙ አልቻሉም። ጭራሽ እንደ መረጃ ምንጫችን ደብሊው ቶፕ ኒውስ ዘገባ ከሆነ እንደ ከንቲባው እነሱን ከምድረ ገጽ የማጥፋት ጥረት በተደጋጋሚ ጦርነት ከፍቶባቸዋል ቢባል ይቀላል ሲል አስነብቧል። ጉዳዩን ይበልጥ አስገራሚ ያደረገው ግን አዳምስ ከንጽህና ጉድለት የተነሳ አይጦች በብዛት እንዲራቡ በማድረግ ክስ ለአምስተኛ ጊዜ መከሰሱ ነው። በተለያየ ወቅት የነበሩ የኒውዮርክ ከንቲባዎች በከተማዋ የአይጦችን መራባት ለመከላከል በርካታ ዘመቻዎችን አካሂደዋል። ምን ዋጋ አለው? ይባስ በሚሊዮኖች እየጨመሩ መጡ እንጂ ሊቀንሱ ከቶ አልቻሉም። የዚህ አንዱ ሰለባ ከንቲባ አዳምስም በመኖሪያ ቤትህ በሕግ ከተቀመጠው የአይጦች ቁጥር ከፍ ያለ ተገኝቶብሃል፣ ይህም ለማኅበረሰብ ጤና ደህንነት አስጊ በመሆኑ የገንዘብ ቅጣት ተጥሎብሃል ሲል ነው የከተማ አስተዳደሩ የከሰሰው። ከንቲባው በዚህ መሰል ጥሰት ቅጣት ሲጣልበት ለአምስተኛ ጊዜ መሆኑ ደግሞ ይበልጥ አግራሞትን ያጫረ ጉዳይ ሆኗል። ከዚህ ቀደም የተከሰሰበት ሶስት ክሶች ውድቅ ቢደረጉለትም ለአራተኛው ግን $300 ቅጣት ከፍሏል። አይጦቹን ከነዘር ማንዘራቸው ለሚያጠፋልኝ ወረታውን እከፍላለሁ ሲል ማስታወቂያ ባስነገረው መሰረትም በከተማ አለ የተባለ የአይጥና ተባይ መከላከያ ድርጅትም ቀጥሯል። ለአይጥ ጅምላ ጭፍጨፋ ሂደቱም እስካሁን ከ7000 ዶላር በላይ ማጥፋቱ ጉዳዩ ምን ያህል ፈታኝ እንደሆነበት ማሳያ ነውም ተብሎለታል። ከአቅሜ በላይ ሆኖብኝ ነው በመኖሪያ ቤቴ ቁጥራቸው በዝተው የተገኙብኝ ሲል ተማጽኖ መሰል ማስተባበያም አቅርበዋል ነው የተባለው። በሀገር አሜሪካ አይጦችና ተባዮች በየመኖሪያ ቤቶች እንዳሻቸው እንዲንጎራደዱ አይፈቀድም። ይህ ሕግ በኢትዮጵያ ተግባራዊ ቢሆን ምን ያህሎቻችን እንደ ከንቲባ አዳምስ ስንቀጣ ይሆን?